በአዲስ አበባ በአራዳ ክፍለ ከተማ ብቻ በቅርስነት ተመዝግበው ከቆዩ 42 ህንጻዎች መካከል 36ቱ እንዲፈርሱ ተወስኗል ተባለ። የቅርስ ጥበቃ ባለስልጣን በበኩሉ ከዚህ ቀደም ቤቶቹ ቅርስ ተብለው የተመዘገቡበት መንገድ ትክክል አልነበረም፣ አምና እንደ አዲስ ባወጣሁት መመሪያ መሰረትም ሲመዘኑ ቤቶቹ የቅርስነት መስፈርትን አያሟሉም ብሏል። በፒያሳና 4 ኪሎ አካባቢ ያሉና ቅርስ ተብለው ተመዝግበው የቆዩ ከ120 ዓመት በላይም እድሜ ያላቸው ታሪካዊ ህንጻዎች ጭምር እየፈረሱ መሆኑን ስሜ አይጠቀስ ያሉ የአራዳ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽህፈት ቤት ባለሙያ ለሸገር ተናግረዋል። ከ42ቱ ቅርሶች መካከል ሀገር ፍቅር ቲያትርን ጨምሮ 6ቱ ብቻ እንዲቀሩ፣ ሌሎቹ ግን እንዲፈርሱ ተወስኗል የተባለ ሲሆን የመጀመሪያው የኢትዮጵያ ሐኪም የነበሩት የሐኪም ወርቅነህ እሸቴ ቤትና ሌሎችም 36ቱ ቅርሶች እንዲፈርሱ መወሰኑን ከባለሙያው ሰምተናል። የመጀመሪያው የኢትዮጵያ ጋዜጣ የአእምሮ ጋዜጣ ህትመት ስራ ላይም ቁልፍ ሚና ነበራቸው የተባሉት የግሪካዊው አንድሪያስ ካባዲያስ መኖሪያ ቤት የነበረውና በአጼ ምኒልክ ዘመነ መንግስት እንደተገነባ የተነገረለት ቤታቸውም ከፈራሾቹ መካከል መሆኑን ሰምተናል። እንዲህ ያለው ውሳኔ መነሻው ምንድን ነው ስንል የቅርስ ጥበቃ ባለስልጣንን ጠይቀናል። የባለስልጣኑ ዋና ዳይሬክተር አበባው አያሌው ቤቶቹ እንደሚፈርሱ አምነው ከዚህ ቀደም ቅርስ ተብለው የተመዘገቡበት መንገድም ትክክል አልነበረም፣ ይህም ዘርፎቹን የለየ መስፈርትና ደረጃ ስላልነበረ የተከሰተ ነው ይላሉ። በዚህም ምክንያት በከተማው ባህል ኪነጥበብና ቱሪዝም ቢሮና በቅርስ ጥበቃ ባለስልጣን መካከል ጭቅጭቅ እንደነበረም አስታውሰዋል። ሀገራችን ይሄ የቅርስ አመዘጋገብ አንድ መሰረታዊ ችግር አለበት። ይህም ምንድነው? መስፈርቱ ምንድን ነው የሚል ነገር ለእያንዳንዱ ዘርፍ ለምሳሌ ስነ ጥበብ ቅርስ የምንለው ምንድን ነው መስፈርቱ? የከተማ ስነ ህንፃ ቅርስ የምንለው ምንድን ነው መስፈርቱ? ሌሎችም በየዘርፉ አሉ አይደለም? ፓሊዮንቶሎጂ፣ አርኪኦሎጂ፣ ኤትኖግራፊ ማለት ነው። እነዚህ ስታንዳርድ አልወጣም ናቸው። አንድ መመሪያ አለ፣ መመሪያው ጥቅል ነው። አንድ መመሪያ ለሁሉም ቅርስ አይሰራም እና እዛ ላይ የሳይንስ የስነ ጥበብ የፈጠራ ወዘተ ውጤቶች የሚል ጥቅል ነው የተቀመጠው። እሱ ደግሞ ከአዋጁ ምንም የሚለየው አይደለም። መሆን ያለበት ምንድን ነው? በየዘርፉ የዚህ አይነት ቅርስ ተብሎ ሊመዘገብ የሚችለው እሴቱ የቅርስነት እሴቱ ይሄ ተብሎ መዘርዘር አለበት ማለት ነው። በዛ መሰረት ስታንዳርዳይዝድ ሆኖ ነው መመዝገብ ያለበት። ስለዚህ ይሄንን የሌላው ይቆይና ቢያንስ እንኳን የከተማ ቅርስ የሚለውን ከልማት ጋር መጣጣም ስላለበት ስታንዳርድ መውጣት አለበት ተብሎ ይሄን የሚያጠና ኮሚቴ ተቋቁሞ ይሄን በተመለከተ የምዝገባ መስፈርት ማሻሻያ መመሪያው ላይ ተጨመረ። በ2015 ዓ.ም በጸደቀው በዚሁ አዲስ መመሪያ መሰረትም 5 ዋና ዋና መስፈርቶች እንዳሉ የጠቀሱት ዋና ዳይሬክተሩ የህንፃው ዕድሜ፣ የአርክቴክቱ ማንነት፣ የቤቱ ዲዛይንና የተሰራበት ቁስ እንዲሁም ህንፃው ታሪካዊ ሁነት ተካሂዶበታል ወይ የሚለውና የህንፃው ባለቤት የነበረው ሰው በኢትዮጵያ ታሪክ የነበረውን ስፍራና ሌሎችንም መስፈርቶች የያዘ ነው ብለውናል። በዚህም ተመዝኖ ከ150 ነጥብ ያመጣ ብቻ በቅርስነት እንደሚያዝም ጠቅሰዋል። ይህ አምና የጸደቀው አዲሱ መመሪያም ከጸደቀ በኋላ አዲስ አበባን ጨምሮ ለተለያዩ ከተሞች ስልጠና ለመስጠት ዝግጅት ላይ እያለን ነው ይህ የተከሰተው ይላሉ አቶ አበባው። ይሁንና ይህ መመሪያ ከመውጣቱ በፊትም በ1992 ዓ.ም ጸድቆ ስራ ላይ በዋለው በቅርስ ጥበቃ እንክብካቤና የቅርስ ጥናትና ጥበቃ አዋጅ መሰረት ቤቶቹ እንዲሁ በግብታዊነት ሳይሆን በተለያዩ መስፈርቶች መሰረት ቅርስ ተብለው ተመዝግበው የቆዩ መሆኑን የአራዳ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽህፈት ቤት ባለሙያው ለሸገር ተናግረዋል። የሆነው ሆኖ እንዲፈርሱ ከተወሰኑት ውስጥ የሐኪም ወርቅነህ እሸቴን ቤት እንደ መነሻ በማድረግ 120 ዓመት የሞላው መሆኑን፣ ባለቤቱም የመጀመሪያው የኢትዮጵያ ሐኪም እንደነበሩና የአሰራር ጥበቡና የተሰራበት ቁስም የተለየ ተብሎ በቅርስነት ከተመዘገበ ዓመታት ተቆጥረው እያለ እንዲፈርስ ሲወሰን የትኛውን መስፈርት ነው ሳያሟላ የቀረው የሚል ጥያቄም ለአቶ አበባው አንስተንላቸው ነበር። በእድሜው ብቻ አንድ ህንፃ ቅርስ ሊባል አይችልም። እድሜው ከዛም የሚበልጥ ቤት ሊኖር ይችላል። ግን ምንድን ነው የቤቱ ሲግኒፊካንስ ነው? ዝም ብሎ ለምሳሌ መሀል ከተማ ላይ ይሄ ቤት 190 ዓመቱ ነው ቢባል በእድሜው ብቻ እንደዛ ሊወሰድ አይችልም። ስለዚህ መጠበቅ ያለባቸውና በጣም መንከባከብ ያለባቸው አይነኩም፣ አይፈርሱም። ሁለተኛ ደግሞ ልማትንና ቅርስ እንክብካቤና ጥበቃንም ማጣጣም መቻል አለብን። ሁልጊዜ እንደዛው ድር እንዳደራበት ወይንም ደግሞ ይሄ ቤት እንዲህ ስለነበረ ብቻ ብሎ መኖር የለበትም። ሁለቱን ማስማማት መቻል አለብን። ያ ስለሆነ ነው የሐኪም ወርቅነህ ቤት ያው የሐኪም ወርቅነህ መኖሪያ ነበረ ነው። እሱም አጠራጠረን። ምክንያቱም የቤቱን አሰራር ስናየው
የንግድ አይነት ነገር ነው እንጂ ውስጥ ላይም ላይም ላይ ያለው ማለት ነው። የበሮቹ ብዛት ስለበለከት የመኖሪያ ቤትም አይመስልም። ይሄን ደግሞ በመደናረጋገጥ ሲባል ካፋዊ ትውስታ በስተቀር የተቀመጠ ሰነድ ምንም ማግኘት አልቻለም። በሌላ በኩል ስሜ ይቅር ያሉት ባለሙያ በቤት ውስጥ የራሳቸው የሐኪም ወርቅነህ የልጅ ልጆች ጭምር እየኖሩበት ስለሆነ መረጃ አጣን እንዴት ይባላል ሲሉም ይጠይቃሉ። የተጠቀሱትና ሌሎችም ቅርስ ተብለው ተመዝግበው የቆዩ ቤቶች እንዲፈርሱ ሲወሰን በእርሶ ቢሮና ከዚህ ቀደም ቅርስ ናቸው ብሎ መዝግቧቸው በቆየው የከተማዋ ባህል ኪነጥበብና ቱሪዝም ቢሮ መካከል ስምምነት አለ ወይ ስንልም ጠይቀናቸዋል። አይ ተጋፈናል። ከተማ አስተዳደሩም ጋር ተነጋግረናል። ከባህልና ቱሪዝም ቢሮም ጋርም ተነጋግረናል። ቦታውም ላይ ነበር እንደነገራችሁላ ሶስታችንም። አዲስ በወጣው መመሪያ መሰረት ከመቶ 50 ነጥብ ባለማምጣታቸው እንዲፈርሱ ቢወሰንም ቤቶቹ ታሪካዊ ሁነቶች ተካሂደውባቸዋል፣ የቤቶቹ ባለቤትም በኢትዮጵያ ታሪክ ውስጥ ጉልህ ሚና ነበራቸው በሚል ተይዘው የቆዩ ነበርና ማህበራዊ ትውስታቸው እንዲኖር ይህን ይመስሉ ነበር የሚለውንም ለትውልድ ለማስተላለፍ ያስችል ዘንድ ከመፍረሳቸው በፊት በፎቶና በቪዲዮ ምስላቸው እንዲቀር ተደርጎ እንደሆነም ያነሳንላቸው የቅርስ ጥበቃ ባለስልጣን ዋና ዳይሬክተሩ እንዲህ መልሰውልናል። እንግዲህ ቦታው ከዚህ በፊት የተሰራው ዶክመንቴሽን አለ፣ ይሄን ይመስል ነበር ለማለት ሊያመች ይችላል። ግን ምንድን ነው ፐብሊክ ሚሞሪን የመጠበቅ ነገር ደግሞ አለ። እሺ ዶክመንቴሽን አላገኝምለትም፣ ልማት ግን አለ። ምን እናደርገው ሲባል አይ ገና ዶክመንቴሽን እስከሚገኝለት ብለሽ ልማትን ማስቆም አትችልም። አንድ እሱ ነው፣ ላይገኝለትም ይችላል። ሁለተኛ ደግሞ ፐብሊክ ሚሞሪን የመጠበቅ ነገር። እሺ ህንፃው ምንም ነገር ስላልተገኘለት እንዲህ ስላልሆነ የተሟላ ነገር ስለሌለው መመዘንም አልተቻለም፣ ቢመዘንም ወድቋል፣ ስለዚህ ፈረሰ። ምንድን ነው የሚሆነው እዛ ላይ ግን አብሮ የሚካሄደው ልማት ካለ ስያሜዎችን ሌሎችን የመጠበቅ ነገር። ለምሳሌ አንበሳ ፋርማሲ ምንድን ነው አሁን የመጨረሻ ውሳኔያችን? እሺ አገልግሎቱ የለም፣ ፋርማሲውም የለም። ፋርማሲው ሲኖር ነው አለ ትልቁ ነገር የነበረ። ስለዚህ ምንድን ነው ያን የሚያለማው ሰውዬ ምን ማድረግ አለበት? አንበሳ ፋርማሲ የታወቀ ላንድ ማርክ ነው አለ እዛ ጋር። ከዛ ላይ ስቡ እንዳይጠፋ ህንፃው ቅርስ አይደለም ፈረሰ፣ ግን እዚህ ጋር አንበሳ ፋርማሲ ነበረ እና ያንን የማህበራዊ ትውስታ እንዲያስቀጥል ነገር እዛ አብሮ መስራት አለበት። በዛ መንገድም አንዳንድ ነገሮችን መጠበቅ ይቻላል ማለት ነው። ሌሎችም ቅርስ ተብለው ተይዘው የቆዩት ማህበራዊ ትውስታ እንዲኖራቸው ግን የፈረሱበት ቦታ ላይ ስያሜያቸው እንዲኖር ይደረጋል ብለውናል አቶ አበባው።
ቦታ